በዚህ ቪዲዮ ላይ የእጽዋት ብዝሃነት ወይንም ልዩነትን እናያለን በእንግሊዝኛ ዳይቨርሲቲ ኦፍ ፕላንትስ ይህም የሚገልጸው በአለም ላይ በጣም ብዙ የተለያዩ እጽዋቶች እንዳሉ ያሳየናል እስቲ አካባቢዎች ስላሉ እጽዋቶች አስቡ ወይንም ዞር ዞር ብላችሁ ተመልከቱ እርግጠኛ ብዙ አይነት እጽዋቶችን ልብ ትላላችሁ ከረጃጅም ዛፎች አንስቶ እስከ ትናንሽ ተክሎች እንደ ሳረንሰት አበቦችንም ስትመለከቱ የተለያዩ ቀለሞች ያሏቸው አበቦችን ልትመለከቱ ትችላላችሁ ቅጠሎቹንም ስትመለከቱ የቅጠል ቅርጽ በጣም እንደሚላይ ከጸዋት ጸዋት በጣም እንደሚላይ ልትመለከቱ ልትገነዘቡ ትችላላችሁ የቅጠሉ ውፍረትም ልታዩ ትችላላችሁ የግንዶቹ ቀለም ውፍረት ልታዩ ትችላላችሁ እና ብዙ አይነት እጽዋቶች አሉ በአካባቢያችን እና የአርስ አርስ ዳይቨርሲቲ ኦፍ ፕላንት ይህንን ልዩነት ብዝሃነትን ያጠናል በምድር ላይ ስንት የእጽዋት አይነቶች ወይንም ዝርያዎች እንዳሉ አስባችሁ ታውቃላችሁ ብትገምቱ ምን ያህል ልትገምቱ ትችላላችሁ ብታምኑም ባታምኑም ሶስት መቶ ዘጠና መቶ የተለያዩ የእጽዋት ዝርያዎች በባዮሎጂስቶች እስከ ዛሬ ተጠንተዋል። እናም ብዙ ሺ ገና ያልተገኙ እና የሚገኙ እጽዋቶችም እንዳሉ ይታሰባል ይሄ ሁሉ የዝርያ ልዩነት ሊኖር የቻለው እጽዋት በተለያየ ቦታ ስለሚበቅል ነው ውሃ ላይ በቅላል ጽዋት በምድር ላይም ይገኛል እጽዋት በተለያዩ የአየር ንብረት ባላቸው ቦታዎች ላይ እጽዋት ስኬታማ ሆኖ ሲበቅል እናየዋለን ይህም ሊሆን የቻለው እጽዋት ለሚያድግበት ወይም ለሚበቅልበት አካባቢ የሚስማማ የአካል ማዋቅርና ባህሪ ይኖሯል እስቲ የተወሰኑ ምሳሌዎችን እኒ እዚህ የምታያቸው ምስሎች የበረሃ እጽዋቶች ናቸው የበረሃ አየር ንብረት በጣም ሙቀት የበዛበትና ውሃ እንደ ልቦ የማይገኝበት ቦታ ነው ስለዚህ በበራ ውስጥ የሚኖሩ እጽዋቶች ስኬታማ ለመሆን በትንሽ ውሃ መብቀል እና መኖር መቻል አለባቸው አሁን በግራ በኩል የምታዩት የበለስ ተክል ሲሆን በቀኝ በኩል ደግሞ የምታዩት ሬት ነው ሁለቱም ተክሎች በጣም ወፍራም ና ልሙጥ የሆነ ቆዳ ነው ያላቸው ይሄም ቆዳ በውስጣቸው የያዙትን ውሃ በቀላሉ እንዳይወጣ እንዳይ እንዳይተንም ይጠብቅላቸዋል ሌላው ጠቃሚ የአካል መዋቅር ደግሞ የግንድ ወይንም የቅጠል መወፈር ነው እንደምታት ይሄ ተክል ላይ ግንዱ በጣም ወፍራም ነው ሬቱ ደግሞ ቅጠሎቹ በጣም ወፍራም ናቸው የወፈረበት ምክንያት በውስጣቸው ብዙ ውሃ አከማችተው ይገኛሉ የውሃ እጥረት ስላለ ውሃ በማከማቸታቸው የተነሳ በደረቅ ጊዜ ይህን ውሃ ተጠቅመው ማደግ ይችላሉ በዚህ መልኩ ግንዳቸውስ ውስጥ ቅጠላቸው ውስጥ ውሃ ማከማቸት የሚችሉ እጽዋት በእንጊዜኛ ሰኪለንት ተብለው ይጠራሉ በተጨማሪም ይህንን ያከማቹትን ውሃ ሌሎች እንስሶች እንዳይበሉባቸው ወይም እንዳይወስዱባቸው ሰኖታቸው በእሾህ የተጠበቀ ነው እነዚህ የአካል መዋቅሮች በለስ እና ሬት በደረቃማ በሆነው በበረሃ አካባቢ ስኬታማ ሆኖ እንዲበቅሉ በጣም ይረዳቸዋል በተመሳሳይ ደግሞ የጫካ እጽዋቶችን እኒህ የጫካ አየር ንብረት በጣም እርጥበት የበዛበት ዝናብ የሚበዛበት ሞቃትም የሆነ ነው እና በጣም ብዙ እጽዋቶች ጫካ ውስጥ ይኖራሉ ከመብዛታቸውም የተነሳ በጫካ ውስጥ የሚገኙት እጽዋት ለቦታ ለፀሐይ ብርሃን እና ለንጥረ ነገር ይወዳደራሉ እጽዋቶች ጫካው ስኬታማ ሆነው ለመኖር የተለያዩ ባህርያት ሊኖራቸው ይገባል እና የአካል መዋቅሮችም ሊኖራቸው ይገባል መቼስ ጫካ ሲባል እርግጠኛ ነኝ በአእምሯቹ የሚታያችሁ ዛፎች ነው አይደለም አዎ ጫካ ውስጥ ብዙ ዛፎች ይገኛሉ ዛፎቹም ረጃጅም ናቸው ረጃጅም የሚሆኑበት ምክንያት የፀሐይ ብርሃንን ለማግኘት ብለው መርዘም አለባቸው ከፍተኛ ውድድር አለ የፀሐይ ብርሃንን ለማግኘት እና ዛፎች በጣም መርዘም አለባቸው ከዛፎች በተጨማሪ ደግሞ ሌሎች ብዙ አይነት ተክሎች ይገኛሉ የጫካውን መሬት ብታዩት ሙሉ ነው በጣም ከፍተኛ ውድድር አለ ለቦታ ደግሞ መሬቱ ላይ እና ዋነኛው ጫካ ውስጥ የሚገኘው መሬት ላይ የሚገኘው ተክል ፈርን ይባላል እዚህ ጋር የምታዩት ፈርን ፈርን ግንዱ አፈር ውስጥ የሚገኝ አበባ አልባ የሆነ ተክል ሲሆን ግንዱ አፈር ውስጥ ስለሚገኝ በቀላሉ ተስፋፍቶ የጫካውን መሬት መሸፈን የሚችል ስኬታማ የሆነ ተክል ነው ሌላው ለጫካ ህይወት ሄዳ በረታክል ደግሞ ሰረንሰት ወይንም ሞስ ነው ሰረንሰት በጣም ትንሽ የሆነ እጽዋት ነው ሰረንሰት አበባ አልባ ነው ልክ እንደ አበባ የለውም ቅጠሎቹ በጣም እጅግ በጣም ትናንሽ ናቸው እና ግንዶቹ እንደ ጸጉር በጣም ቀጫጭን እና አጫጭር ናቸው እና በቀላሉ መብዛት ይችላል ወይም መስፋፋት ይችላል በጣም ትንሽ ከመሆኑ የተነሳ የጫካው መሬት ላይ ከሌላው ከነፈርን ጋር ለመወዳደር ያቀተዋል እናም አብዛኛው ጊዜ ግንዶች የዛፍ ግንዶች ላይ ነው የሚገኘው ሞስ ወይንም ሰረንሰት አብዛኛው ጊዜ እርጥበት የሚዘዛበት እና ብዙ ብርሃን የሌለበት ቦታ ላይ ይገኛል ከጫካ ውጪ ድንጋይ ላይም ሊገኝ ይችላል ጨለም ያለ ቦታ እርጥበት ያለበት ቦታ ላይም እንደዚህ እጅብ ብሎ ይገኛል በማጠቃለል በአለም ላይ ከ390 በላይ የእጽዋት ዝርያዎች ይገኛሉ እነዚህም ዝርያዎች በተለያዩ የዓለም ክፍሎች ላይ ተሳክቶላቸው በደንብ እየበቀሉ ይገኛሉ በተለያየ የአየር ንብረት በተለያየ የመሬት ከፍታ ከከፍተኛው ተራራ አንስቶ እስከ ዝቅተኛው ሸለቆ ድረስ በተለያየ የአፈር አይነት ውስጥ እነዚህ ዝርያዎች ተሳክቶላቸሁ ሲበቅሉ እናያለን የተለያዩ ዝርያዎች ይሄም ሊሆን የቻለው እያንዳንዱ ዝርያ ለሚያድግ በቦታ ስኬታማ የሚያደርገው የአካል እና ባህሪ ይዞ ይገኛል የእጽዋት ብዛነት ወይም ዳይቨርሲቲ ኦፍ ፕላንትን የበለጠ ለመረዳት አንድ ተክል ሲበቅል ስታዩ የዛን ተክል አካባቢ ቀኙ እና ያ ተክል በሚያድግበት አካባቢ ስኬታ ማሆኑ እና ተመችቶት እንዲያድግ የሚረዱትን የአካል መዋቅሮችንም ለመለየት ሞክሩ